ውድ ወገኖቻችን እንኳን ለአስረኛው የትውልድ ተቋም ምስረታ ክብረ በዓል አደረሳችሁ አደረሰን እላለሁ። ነሲቡ ስብሐት እባላለሁ። ተወርዋሪ ኮከብ፣ አብሪ ኮከብ የነበሩትን የትውልድ ሰማዕታት ሳያቋርጥ 10 ዓመት ሙሉ እንዲዘከሩ አድርገናል። በትውልድ ድረገጽ ሳያቋርጥ የትውልድን ሰነዶች እያከማቸን እንገኛለን። ላለፉት 10 ዓመታት በየዓመቱ የካቲት፣ ማርች 8፣ ሜይዴይ፣ ኢያፓ ራሱን ለሕዝብ ይፋ ያደረገበትን ዕለት በትውልድ ልሳን በማስነበብ ወቅቶቹ ሁሌም እንዲታወሱ አድርገናል። በተቻለ አቅም የትውልድ ቤተሰቦችና ታሪክ አዋቂዎችን በማወያየት ትውልዱ የሚቀባበትን ጥላሸት እያጸዳን እውነታውን እያሳየን እያስነበብን እያስደመጥን ነው። በሀገር ቤት ጠንካራ የትውልድ መሰረት ይጣል ዘንድ አገር በቀል የትውልድ ወገኖች እያደረጉ ያለው ጥረት እጅግ አብቦና ጎልብቶ የሚታይበት የሚደመጥበት የሚነገርለት ወቅት ሩቅ አይሆንም። የትውልድን ሰነድ ማሰባሰቡ የደርግ ቀይ ሽብር ሰማዕታት ሰለባዎችን እና ሌሎች ስምና ፎቶ ማሰባሰቡ ገና ብዙ ይቀረዋል። አቅም ሲጎለብት ተጎጂ የትውልድ ቤተሰቦችን ከመመልከት ባሻገር የትውልድ ተቋም እንደ ስሙ የስልጠና፣ የምክር፣ የመማሪያ፣ የመመራመሪያ ተቋም እንዲሆን ተስፋ አደርጋለሁ። በታላቅ ስሜትና ፍላጎት ተጀምሮ 10 ዓመት የተጓዘውን ያህል ቀጣይነት ኖሮት ትውልድ ተሻጋሪ ተቋም ይሆን ዘንድ ወቅታዊ ጉዳዮችን እያካተቱ ተተኪ ትውልዶችን በማካተት መጓዝ እንደሚገባ ሳልጠቅስ አላልፍም። በመጨረሻም 10 ዓመቱ የትውልድ ተቋም ጉዞ እጅግ ፈታኝ ቢሆንም ተቻችለን ለወደቁት የትውልድ ወንድምና እህቶቻችን እንዲሁም ቤተሰቦች ስንል በጠንካራ ጽናት እዚህ ላደረሳችሁት የተቋሙ አመራር ቦርድ አባላት ከፍ ያለ ምስጋናዬን አቀርባለሁ። በገንዘብ፣ በእውቀት፣ በጊዜ ከአጠገባችን ሳትለዩ እዚህ ላደረሳችሁን አባላትና ደጋፊዎቻችን እኛም ለትውልድ ብላችሁ እዚህ ያደረሳችሁት ተቋም በሀገር ቤትም ተጠናክሮ ትውልዳችንን ያስጠራ ዘንድ ኃላፊነት አለባችሁና ይህ ተቋም በሰው ኃይል፣ በገንዘብ፣ በቁሳቁስ ጎልብቶ ለሀገራችን እና ለሕዝባችን ድሮም ያትውልድ ያሰኝ ዘንድ እጅግ መሰባሰብ እንደሚኖርብን ላሰምርበት እወዳለሁ። አመሰግናለሁ። ነሲቡ ስብሐት ከያትውልድ ተቋም። ወጣቶች፣ አዛውንቶች፣ አረጋውያን ወገኖቻችን እንደምናችሁ። በመጪው ሐምሌ 17 ቀን የትውልድ ተቋም የተመሰረተበት 10ኛ ዓመት በዓል ይከበራል። በዕለቱ የዛ የ60ዎቹ ተብሎ የሚጠራው ታሪከኛው ትውልድ ኃያላን አገሮች ሳይቀር እንዳያድግና የአፍሪካ ሞዴል እንዳይሆን የተረባረቡበት በአራቱ ማዕዘናት ስሙን በሜጋቶን መጠን ያጠለሹት ልዩ ትውልድ ታሪክ ይዘገባል። በዕለቱ ድሮና ዘንድሮ ይገናኛሉ። እርሶም እንዲሳተፉ ተጋብዘዋል። የያ ትውልድ ተቋም 10ኛ ዓመት ክብረ በዓል ምክንያት በማድረግ የዙም ዝግጅት እሁድ ሰንደይ ጁላይ 24 2022 12 ፒኤም ዩኤስኤ ኢስተርን ታይም፣ እሁድ ሐምሌ 17 ቀን 2014 ዓመተ ምህረት ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር። ሁላችሁም ተጋብዛችኋል።
ያ ትውልድ ተቋም